displacement, velocity and acceleration in simple harmonic motion ላይ displacement እናያለን velocity እናያለን እንዲሁም acceleration እናያለን ያው ይሄንን simple harmonic motion በመናይበት ጊዜ displacement ማለት x ነው x equal to amplitude times sin omega t እንደሆነ እናውቃለን displacement ያ ማለት መጀመሪያ ኢኒሻል ፖዚሽን ላይ ከነበረ ወደ ማክሲመም ይሄዳል ዲስፕሌስመንቱ ምን ሲሆን ፔንዱለምን ነው ለምሳሌ የተንጠለጠለ ፔንዱለም ቢኖረን ኦሪጂናል ፖዚሽኑ መጀመሪያ ኦሪጂናል ፖዚሽኑ ላይ 0 ነው ከዛ ወደዛ ሲሄድ ምን ይሆናል አምፕሊቲዩድ ይሆናል ወደ ላይ ሲሄድ አምፕሊቲዩድ ይሆናል ከዛ ተመልሶ ምን ይሆናል 0 ይሆናል ተመልሶ 0 ይሆናል ተመልሶ ወደ ኔጌቲቭ ይመጣል ኔጌቲቭ አምፕሊቲዩድ ላይ ይሆናል ወደ ኔጌቲቭ አምፕሊቲዩድ ይሄ ማክሲመም አምፕሊቲዩድ ነው ወደ ላይ ወደ ታች ደግሞ ኔጌቲቭ አምፕሊቲዩድ ነው በዚህ አይነት መልኩ ያው እያየን ነበር ዲስፕሌስመንቱ ምን ይሆናል በዚህ አይነት መልኩ x ወደ አምፕሊቲዩድ ወደ ኔጌቲቭ አምፕሊቲዩድ ወደ 0 እያለ ይሄዳል ስለዚህ x equal to a sin omega t ዲስፕሌስመንቱ ስለ ቬሎሲቲ በመናወራበት ጊዜ ቬሎሲቲ የዲስፕሌስመንት ታይም ግራፍ ግራዲየንት ነው ወይንም ስሎፕ ነው ለምሳሌ እዚ ኤኒ ፖይንት ላይ ይሄ ዲስፕሌስመንት ታይም ግራፍ አለ ዲስፕሌስመንት ታይም ግራፍ ላይ ግራዲየንት በመናሰምርበት ጊዜ ለምሳሌ እዚ ማክሲመም ፖይንት ላይ ግራዲየንቱ እንዲህ ነው የሚሆነው እና ምን ሆነ ቬሎሲቲው 0 ነው ማለት ነው ምክንያቱም ሆሪዞንታል ስለሆነ እዚህ ጋር እና እዚህ ጋርም ስታዩ ሆሪዞንታል ነው ስሎፑ ማለት ይሄን ግራፉን በአንድ ፖይንት ተች የሚያደርግ እዚህ ጋር ስንመጣስ እዚህ ጋር በአንድ ፖይንት ተች እንዲያደርግ በመናደርግበት ጊዜ እንዲህ አይነት ስሎፕ እናገኛለን ሆሪዞንታል ስሎፕ እና እዚህ ጋርም በአንድ ፖይንት ተች እንዲያደርግ በመናደርግበት ጊዜ ስሎፑ እንደዚህ ይሆናል ስለዚህ ማክሲመም የሚሆነው የት ነው 0 በሚሆንበት አያችሁ አይደል ቬሎሲቲው ማክሲመም የሚሆነው ዲስፕሌስመንቱ 0 በሚሆንበት ፖይንት ነው እና ዲስፕሌስመንት ማክሲመም በሚሆንበት ፖይንት ተመልከቱ ወይንም ሚኒመም በሚሆንበት ፖይንት ሆሪዞንታል ላይን ነው የሆነ ያለው ግራዲየንት ሆሪዞንታል ላይን ማለት 0 ነው ቬሎሲቲ 0 ይሆናል ማለት ነው ስለዚህ ቬሎሲቲን በመናይበት ጊዜ የዲስፕሌስመንት ምንድነው ዴሪቬቲቭ ነው 11ኛ ክፍል ላይ እንደተማራችሁ ያ ማለት እዚህ ጋር x አለ የዲስፕሌስመንት ዴሪቬቲቭ ሲደረግ dx by dt with respect to time ይሄ ማለት dx x ዲስፕሌስመንቱ ምንድነው d by dt of x ማን ነው a sin omega amplitude times sin omega t እና እንደምታውቁት 12ኛ ክፍል ዩኒት 3 ላይ ትማራላችሁ ዴሪቬቲቭ sin x ዴሪቬቲቭ ሲሆን ምን ይሰጣል cos x ን ይሰጣል ምንድነው የሚሆነው sin x ለምሳሌ sin 2x ዴሪቬቲቭ ቢሆን ይሄንን sin x ዴሪቬቲቭ ሲሆን cos x ነው sin 2x ዴሪቬቲቭ ሲሆን ምን ይሆናል sin ዴሪቬቲቭ ሲሆን cos ይሆናል cos 2x ይሆናል ሲባዛ ውስጥ ያለው መቺ 2x ዋን ዴሪቬቲቭ ሆናለች 2x ዋን ዴሪቬቲቭ ሲደረግ የx ፓወር 1 አለ 1 ከ2 ጋር ይባዛል 2 ይሆናል x the power of ከፓወሩ 1 ይቀነሳል 0 x the power of 0 1 2 ይሆናል ማለት ነው 2x ዴሪቬቲቭ ሲሆን ስለዚህ 2 sin 2x ዴሪቬቲቭ ሲሆን 2 times cos 2x ይሆናል እንዲሁም sin omega t ዴሪቬቲቭ ሲሆን ምን ይሆናል cos omega t times omega t ዴሪቬቲቭ ትሆናለች omega t ዴሪቬቲቭ ስትሆን with respect to t ስለሆነ t is the power of 1 አለ 1 ከኦሜጋ ሲባዛ ኦሜጋ ይሆናል omega t is the power of 0 ኦሜጋ ይሆናል times omega ስለዚህ omega times cos omega t ይሆናል sin omega t ዴሪቬቲቭ በሚሆንበት ጊዜ ስለዚህ እዚህ ኮንስታንት a አለች a times sin omega t ዴሪቬቲቭ ሲሆን omega times cos omega t ይሆናል ስለዚህ ይሄ ቬሎሲቲ ይሆናል ስለዚህ ቬሎሲቲ ምንድነው የሚሆነው ቬሎሲቲ equal to a times omega ማለት omega times a times cos omega t
ይሄ ነው ቬሎሲቲ የሚሆነው ስለዚህ ቬሎሲቲ ማክሲመም የሚሆነው ፖይንት የት ነው ካላችሁ ከዚህ ከፎርሙላው cos ኦሜጋ ታይምስ t 1 የሚሆንበት ቦታ ላይ ነው cos ኦሜጋ ታይምስ t 1 የሚሆነው የት ነው cos ኦሜጋ ታይምስ t 1 የሚሆንበት ቬሎሲቲ ምን ይሆናል 1 ከሆነ ይሄ ቬሎሲቲ ኦሜጋ ታይምስ a ይሆናል ማክሲመም ቬሎሲቲ ኦሜጋ ታይምስ a ማክሲመም ፖይንት ነው ማክሲመም የሚሆነው cos ኦሜጋ ታይምስ t 1 ሲሆን cos ኦሜጋ ታይምስ cos ፋንክሽን 1 የሚሆነው የት ነው cos 0 ሲሆን cos ፓይ ሲሆን ኔጌቲቭ 1 ነው የሚሆነው 2 ፓይ ሲሆን ያለ 4 ፓይ ሲሆን የት ቬሎሲቲ ማክሲመም የሚሆንበት ፖይንት ዲስፕሌስመንቱ 0 በሚሆንበት ዲስፕሌስመንቱ 0 የሚሆንበት ደግሞ ዲስፕሌስመንት 0 የሚሆንበት sin ኦሜጋ t 0 የሚሆንበት ፖይንት ማለት ነው እዛ ጋር ቬሎሲቲ ግራዲየንቱን ስናሰምር ማክሲመም ይሆናል በዚህ ጊዜ ኔጌቲቭ ይሆናል ወደ ላይ እንደዚህ ሲሆን ፖዚቲቭ ይሆናል ፖዚቲቭ ኦሜጋ ታይምስ a እየሆነ ይሄዳል ስለዚህ ቬሎሲቲ ማክሲመም የሚሆንበትን ፖይንት እንደዚህ ማወቅ እንችላለን ከዲስፕሌስመንት ታይም ግራፍ እና ቬሎሲቲ ፎርሙላው ኦሜጋ ታይምስ a ታይምስ cos ኦሜጋ t እንደሚሆን ማየት እንችላለን ቀጥለን አክሰለሬሽንን ማወቅ ከፈለገን አክሰለሬሽን ማለት ቬሎሲቲ ደሪቬት ሲሆን አክሰለሬሽን ማለት dv by dt ቬሎሲቲን ደሪቬት ስናደርግ ስለዚህ dv ማን ነው ቬሎሲቲ ማን ነው ኦሜጋ a cos ኦሜጋ t ነው ኦሜጋ a ታይምስ cos ኦሜጋ t ነው ኦቨር by dt d by dt ነው ደሪቬት የምናደርገው እሺ እዚህ ጋር ኦሜጋ a ከፊት ያለው ኮንስታንት ነው ኦሜጋ a ይሆናል አክሰለሬሽን ኢኳል ቱ ኦሜጋ a cos ደሪቬት ሲሆን ኔጌቲቭ ሳይን ነው የሚሆነው ኔጌቲቭ ሳይን ታይምስ ኦሜጋ t ይሆናል ከዛ እዚህ ጋር እንደገና ኦሜጋ t ውስጥ ያለው ኦሜጋ t ደሪቬት ሲሆን ኦሜጋ ይሆናል ስለዚህ ኦሜጋ አለ እዚህ ኦሜጋ አለ ምን ይሆናል ኦሜጋ ስኩዌር ይሆናል እዚህ a አለ a ይሆናል እዚህ ኔጌቲቭ የሚለው ሳይን ኔጌቲቭ ወደ ውጭ ብናወጣ ሳይን ኦሜጋ ታይምስ t ይሆናል ይሄ አክሰለሬሽን ነው አክሰለሬሽን ኢኳል ቱ ኔጌቲቭ ኦሜጋ ስኩዌር አምፕሊቲዩድ ታይምስ ሳይን ኦሜጋ t ነው ስለዚህ ከዚህ ምን እንረዳለን አክሰለሬሽን ማክሲመም የሚሆንበት ፖይንት ሳይን ኦሜጋ t ምን የሚሆንበት ፖይንት ላይ ሳይን ኦሜጋ ታይምስ t ምን የሚሆንበት ፖይንት ኔጌቲቭ 1 የሚሆንበት ፖይንት ሳይን ኦሜጋ ታይምስ t ኔጌቲቭ 1 የሚሆነው ደግሞ 3/2 ፓይ ላይ 270 ዲግሪ 3/2 ፓይ የት ማለት ነው ዲስፕሌስመንቱ ምን የሚሆንበት 3/2 ፓይ ሚኒመም የሚሆንበት ዲስፕሌስመንቱ ሚኒመም የሚሆንበት አክሰለሬሽን ማክሲመም ይሆናል ዲስፕሌስመንቱ ማክሲመም የሚሆንበት አክሰለሬሽን ሚኒመም ይሆናል ይሄ በአክሰለሬሽን እና በዲስፕሌስመንት መሃል ያለው ሪሌሽን ዳይሬክት ሪሌሽን ነው ነገር ግን ኔጌቲቭ ነው በዲስፕሌስመንት እና በአክሰለሬሽን መሃል ያለው ሪሌሽን ኔጌቲቭ ነው ዳይሬክት ሪሌሽን ነው አክሰለሬሽን ሲጨምር ዲስፕሌስመንት እንደሚቀንስ አይተናል ከዚህ ምን መረዳት እንችላለን አክሰለሬሽን ኢኳል ቱ ኦሜጋ ስኩዌር ኔጌቲቭ ኦሜጋ ስኩዌር a ታይምስ ሳይን ኦሜጋ t ከሚለው አክሰለሬሽን ምን ይሆናል a ታይምስ ሳይን ኦሜጋ t ምንድነው ዲስፕሌስመንት ነው ዲስፕሌስመንት a ታይምስ ሳይን ኦሜጋ t ስለዚህ አክሰለሬሽን ምን ይሆናል ኔጌቲቭ ኦፍ ኦሜጋ ስኩዌር ታይምስ a ታይምስ ሳይን ኦሜጋ t ዲስፕሌስመንት ነው አያችኋ የአክሰለሬሽን እና የዲስፕሌስመንትን ሪሌሽን አክሰለሬሽን ከዲስፕሌስመንት ጋር ያለው ሪሌሽን ኔጌቲቭ ነው ዳይሬክት ፕሮፖርሽናል ናቸው ኔጌቲቭ ነው እና ዲስፕሌስመንት ሲጨምር አክሰለሬሽን ምን ይሆናል ኔጌቲቭ ስለሆነ ዲክሪዝ ያደርጋል ኔጌቲቭ ስላለ ማለት ነው ይጨምራል ግን በኦፖዚት ዳይሬክሽን ነው ዲስፕሌስመንት ሲቀንስ አክሰለሬሽን ይጨምራል ይሄ ሪሌሽን እንዳለ ማየት እንችላለን ያው ዲስፕሌስመንት ታይም ግራፍ እንዲህ ያለ 0 ኔጌቲቭ ሆነ 0 እየጨመረ ሄደ ዲስፕሌስመንት ማክሲመም በሚሆንበት ቬሎሲቲ ምን ይሆናል 0 ይሆናል ሚኒመም በሚሆንበትም ቬሎሲቲ 0 ይሆናል
0 በሚሆንበት ደግሞ ምን ይሆናል አለን ወይ ሚኒመም ይሆናል ወይ ማክሲመም እንደዚህ ኢንክሪዝ ሲያደርግ ዲስፕሌስመንቱ ኢንክሪዝ ሲያደርግ ተመልከቱ ግራዲየንቱን የቬሎሲቲ ግራዲየንት ምን ይሆናል ማክሲመም ይሆናል ዲክሪዝ ሲያደርግ ሚኒመም ይሆናል 0 በሚሆንበት ጊዜ ደግሞ ምን ይሆናል ማክሲመም ይሆናል እዚህ ጋር ግራዲየንቱ እንደዚህ ሆሪዞንታል ስለሚሆን ተመልከቱ ዲስፕሌስመንት 0 በሆነበት ማክሲመም ሆነ ዲስፕሌስመንት ማክሲመም በመሆነበት 0 ሆነ ተመልከቱ ቬሎሲቲ ግራፍን በመናይበት ጊዜ 0 በሚሆንበት ሚኒመም ሆነ ሚኒመም በሆነበት ዲስፕሌስመንት 0 ሆነ ተመልሶ ዲስፕሌስመንት 0 በሆነበት ማክሲመም ሆነ አያችኋ የቬሎሲቲ ታይም ግራፍ ይሄንን ይመስላል እንደገና ዲስፕሌስመንት ከአክሰለሬሽን ጋር ያለው ግንኙነት ደግሞ ምንድነው 0 ሲሆን ያው 0 ነው ዲስፕሌስመንት ማክሲመም ሲሆን አክሰለሬሽን ተቃራኒ ነው ብለናል ሚኒመም ነው የሚሆነው ይው ግራፉ የዚህ ተቃራኒ ነው የሚሆነው ሚኒመም ይሆናል ይሄ 0 ሲሆን አክሰለሬሽንም 0 ይሆናል ዲስፕሌስመንት ሚኒመም ሲሆን አክሰለሬሽን ማክሲመም ይሆናል ከዛ ሚኒመም እንዲህ ያለ ይቀጥላል ማለት ነው ተመልከቱ ያው የአክሰለሬሽን ግራፍ ዲስፕሌስመንት ማክሲመም የሚሆንበት የተገላቢጦሽ ነው የዲስፕሌስመንት ተገላቢጦሽ የሆነ ግራፍ ነው ያለው አክሰለሬሽን እና ዲስፕሌስመንት ያላቸው ዳይሬክት ፕሮፖርሽናሊቲ ነው ግን ኔጌቲቭ ፕሮፖርሽናሊቲ ነው ያላቸው ያው አክሰለሬሽን ኢኳል ቱ ኦሜጋ ስኩዌር ታይምስ a sin ኦሜጋ t ስለሆነ አክሰለሬሽን ምን ይሆናል ኔጌቲቭ ኦሜጋ ስኩዌር ታይምስ a sin ኦሜጋ t x ይሆናል ይሄ ሪሌሽን ይኖራቸዋል እና የፕሮፖርሽናሊቲያቸው ኮንስታንት ደግሞ ኦሜጋ ስኩዌር እንደሆነ መረዳት እንችላለን ኦሜጋ ስኩዌር ደግሞ ምን እንደሆነ እናውቃለን ኦሜጋ ማለት 2 ፓይ f ስለሆነ ኦሜጋ ስኩዌር ማለት 2 ፓይ f ስኩዌር ነው ወይንም 2 ፓይ over t square ነው an object moves with simple harmonic motion of amplitude 11 cm ምን ሰጥቶናል amplitude ሰጥቶናል 11 cm እና time period of 2.4 second time period ሰጥቶናል 2.4 second ተሰጥቶናል calculate the frequency አንደኛ አግኙ የተባለው ምንድነው frequency ምንድነው 1 over time period ነው ስለዚህ በቀላሉ 1 over 2.4 second በመናርግበት ጊዜ 0.42 hertz ይመጣልናል hz frequency እንደዚህ ይሆንልና ሁለተኛ angular frequency ነው angular frequency ምንድነው ኦሜጋ ነው ኦሜጋ ደግሞ ፎርሙላው ምንድነው 2 pi times frequency ነው የተሰጠን ታይም ፔሪድ ነው አይደል ወደዛ ለመቀየር 2 pi over time period እናደርጋለን ስለዚህ 2 times pi ስንት ነው 3.14 ወደ ቁጥር ለመቀየር over time period 2.4 2 times 3.14 6.28 6.28 ለ2.4 በመናካፍልበት ጊዜ 2.6 ይመጣል አንጉላር ፍሪኩዌንሲ ደግሞ ወይንም አንጉላር ስፒድ rad per second ነው ዩኒቱ rad per second ሌላው የተጠየቅነው the maximum velocity of the object velocity ምንድነው velocity ምን እንደሆነ አይተናል ኦሜጋ ታይምስ a sin cos ኦሜጋ t እንደሆነ አይተናል ይሄ ልብ በሉ ሳይን ፋንክሽን ከሆነ ነው ግራፉ ዲስፕሌስመንቱ በሳይን ፋንክሽን ከሆነ እናየዋለን cos ኦሜጋ t ነው እና ማክሲመም በሚሆንበት ጊዜ ምንድነው የሚሆነው ይሄ cos ኦሜጋ t 1 ነው የሚሆነው cos ኦሜጋ t 1 ሆነ ማለት ቬሎሲቲ ምን ሆነ ማክሲመም ሲሆን ኦሜጋ ታይምስ a ሆነ ስለዚህ ቬሎሲቲ ኢኳል ቱ ኦሜጋ ታይምስ a ኦሜጋ ስንት አገኘን እዚህ ጋር 2.6 rad per second አገኘን 2.6 rad per second times amplitude ወደ ሜትር መቀየር አለበት 11 ሴንቲሜትር ነው ወደ ሜትር ስንቀይር 0.11 ሜትር ይሆናል ዩኒቱ ያው የቬሎሲቲ በሜትር ፐር ሰከንድ ስለሚመጣል በ0.11 በመናበዛበት ጊዜ 0.29 ሜትር ፐር ሰከንድ ይመጣልናል ቬሎሲቲው
ማክሲመም አክሰለሬሽን አክሰለሬሽንም እንዴት ነው? አክሰለሬሽን ኢኳል ቱ ኔጌቲቭ ኦሜጋ ስኩዌር a ታይምስ ሳይን ኦሜጋ ቲ ነው። ማክሲመም የሚሆነው ሳይን ኦሜጋ ቲ ኔጌቲቭ 1 በሚሆንበት ጊዜ ነው። ኔጌቲቭ በኔጌቲቭ ሲጠፋ አክሰለሬሽን ምን ይሆናል? ኦሜጋ ስኩዌር a ይሆንልናል ማለት ነው። ስለዚህ አክሰለሬሽን ኢኳል ቱ ኦሜጋ ስንት አምጥተናል? 2.6 ራድ ፐር ሰከንድ 2.6 ራድ ፐር ሰከንድ ስኩዌር ታይምስ አምፕሊቲዩድ 0.11 ስናበዛ 0.75 ሜትር ፐር ሰከንድ ስኩዌር ይሆናል አክሰለሬሽን ኢኳል ቱ። ሌላው the displacement velocity and acceleration after 0.5 second if the object starts from the limit of oscillation at x equal to a ኦሲሌሽኑ የጀመረው ከየት ነው? ከx equal to a ነው። ይሄን ነው ልብ በሉ ያልኩት። ሁለት አይነት ኦሲሌሽን ይኖራል፣ ሳይን እና ኮሳይን ይኖራል። ኦሪጂን አለ። ከኦሪጂን ጀምሮ ከኦሪጂናል ፖዚሽን ጀምሮ የሚሄድ ከሆነ ምንድነው የሚባለው? ሄዶ ተመልሶ መጥቶ እዚህ ደርሶ ተመልሶ ኦሪጂናል ፖዚሽን ላይ የሚቆም ከሆነ ይሄ ሳይን ነው የሚሆነው። ግራፉ እንዴት ነው የሚሆነው? ዲስፕሌስመንት ታይም ግራፉን ብንወስድ ከየት ነው የጀመረው? ከኦሪጂናል ፖዚሽኑ ወደ አምፕሊቲዩድ ይወዳል፣ ዜሮን ያልፋል፣ ወደ ኔጌቲቭ አምፕሊቲዩድ ይመጣል፣ ዜሮን ያልፋል እያለ ይቀጥላል። በዚህ ጊዜ ኤክስ ዲስፕሌስመንት ምንድነው የሚሆነው? አምፕሊቲዩድ ታይምስ ሳይን ኦሜጋ ቲ ነው የሚሆነው። ነገር ግን ኦሲሌሽኑ ከማክሲመም ፖይንት የሚጀምር ከሆነስ? እዚህ ጋር እንደምናየው ኦሪጂናል ፖዚሽን አለ ዜሮ ላይ። ኦሲሌሽኑ ከዚህ ከአምፕሊቲዩድ ጀምሮ የሚጀምረው ከዚህ ሆኖ ሄዶ እዚህ ደርሶ ተመልሶ እዚህ ሲመጣ ከአምፕሊቲዩድ የሚጀምር ከሆነ ግራፉ ዲስፕሌስመንት ታይም ግራፍ ምንድነው የሚሆነው? ዲስፕሌስመንት ታይም ግራፍ አምፕሊቲዩድ አለ፣ ኔጌቲቭ አምፕሊቲዩድ አለ። ከአምፕሊቲዩድ ነው የሚጀምረው፣ ዜሮን ያልፋል፣ ኔጌቲቭ አምፕሊቲዩድ ይደርሳል፣ ዜሮ ይመጣል፣ ፖዚቲቭ አምፕሊቲዩድ እያለ ይቀጥላል። በዚህ ጊዜ ዲስፕሌስመንት ምንድነው የሚሆነው? x equal to a cos ኦሜጋ ታይምስ t ነው የሚሆነው። በዚህ ጊዜ a sin የሚለውን አየን። በዚህ ጊዜ a cos ኦሜጋ ታይምስ t ነው የሚሆነው። ቬሎሲቲስ ምንድነው የሚሆነው? ያው የዲስፕሌስመንት ዴሪቬቲቭ ስለሆነ cos ዴሪቬቲቭ ሲሆን ኔጌቲቭ ሳይን ይሆናል። ስለዚህ a ያለ ኮንስታንት አምፕሊቲዩድ cos ዴሪቬቲቭ ሲሆን ኔጌቲቭ ሳይን ኦፍ ኦሜጋ ቲ ያለ ኦሜጋ ቲ ታይምስ ኦሜጋ ቲ ዴሪቬቲቭ ሲሆን ታይምስ ኦሜጋ ይሆናል። ስለዚህ ቬሎሲቲ ምንድነው የሚሆነው? ኦሜጋ ወደፊት ይመጣል፣ እዚህ ኔጌቲቭ አለ፣ ኔጌቲቭ ኦሜጋ ኤ ታይምስ ሳይን ኦሜጋ ቲ ነው የሚሆነው። ያዙ ይሄን ቬሎሲቲው ኔጌቲቭ ኦሜጋ ኤ ታይምስ ሳይን ኦሜጋ ቲ ነው የሚሆነው። አክሰለሬሽንስ ምንድነው የሚሆነው? አክሰለሬሽን የቬሎሲቲ ዴሪቬሽን ነው። እዚህ ኮንስታንት ኔጌቲቭ ኦሜጋ ታይምስ ኤ አለ፣ ሳይን ዴሪቬቲቭ ሲሆን ኮስ ነው የሚሆነው። ኮስ ኦሜጋ ቲ ያለ ኦሜጋ ቲ እንደገና ኦሜጋ ቲ ዴሪቬቲቭ ሲሆን ታይምስ ኦሜጋ ይሆናል። ስለዚህ ኦሜጋ መጥቶ ከዚህ ከኦሜጋ ጋር ሲባዛ አክሰለሬሽን ኢኳል ቱ ኔጌቲቭ 1 እንዳለች ትሆናለች። ኦሜጋ ስኩዌር ታይምስ ኤ ታይምስ ኮስ ኦሜጋ ታይምስ ቲ ነው የሚሆነው። ተመልከቱ ግራፉ ምን በሚሆንበት ጊዜ? ከአምፕሊቲዩድ በሚጀምርበት ጊዜ ኦሲሌሽኑ ከአምፕሊቲዩድ ሲጀምር ኤክስ እንደዚህ ነው፣ ቬሎሲቲ እንዲህ ይሆናል፣ አክሰለሬሽን እንደዚህ ይሆናል። ስለዚህ ከአምፕሊቲዩድ ጀመረ ከኦሪጂን ጀመረ የሚለውን ጥያቄ ላይ መጠንቀቅ አለብን። ከኦሪጂን በሚጀምርበት ጊዜ ምንድነው? ኤክሱ ኤ ሳይን ኦሜጋ ቲ ነው የሚሆነው። ቬሎሲቲው ደግሞ ምን ይሆናል? ደብሊው ኤ ታይምስ ኮስ ኦሜጋ ቲ ነው ቅድም የሰራ ነው። አክሰለሬሽኑ ደግሞ ምን ይሆናል? ኔጌቲቭ ደብሊው ስኩዌር ኤ ሳይን ኦሜጋ ቲ። እቺን መርሳት የለብንም። ምን ላይ ሲጀምር? ኦሲሌሽኑ ከኦሪጂን ሲጀምር። ኦሲሌሽኑ ደግሞ ከአምፕሊቲዩድ ሲጀምር የሚለው ደግሞ ይሄኛውን የምንጠቀመው። ስለዚህ ኦሲሌሽኑ ከአምፕሊቲዩድ ነው የጀመረው። በዚህ ጊዜ ዲስፕሌስመንት ቬሎሲቲ እና አክሰለሬሽን ምን ይሆናል የዚህ ኦሲሌሽን?
ስለዚህ ዲስፕሌስመንት ኤክስን እንስራ ዲስፕሌስመንት ምንድነው የሚሆነው ከአምፕሊቲዩድ ከጀመረ a times cos omega times t ነው የሚሆነው ዲስፕሌስመንት ኢኳል ቱ አምፕሊቲዩድ 0.11 ነው cos ኦሜጋ ስንት ነው ይመጣልን 2.6 rad per second ነው 2.6 times time ከስንት ሰከንድ በኋላ ነው after 0.5 time ቦታ 0.5 እንተካለን ስለዚህ 0.11 times cos 2.6 ይባዛ 0.5 1.3 ይሆናል cos 1.3 በካልኩሌተር 0.997 ነው ይሄ በ0.11 በሚባዛበት ጊዜ 0.109 ዲስፕሌስመንት እንደዚህ አይደለም ምንድነው የምናደርገው እዚህ cos ኦሜጋ t በሚልበት ቦታ የኦሜጋን ቫልዩ እንዳለ ነው የምንተካው እንዴት ነው የምንሰራው x አምፕሊቲዩድ 0.11 ነው ታይምስ cos ኦሜጋ t ኦሜጋ ማለት 2 pi f ማለት ነው ወይንም 2 pi over t ማለት ነው 2 pi over t ታይምስ t ያለ 2 pi ብለን ነው የምንተካው ስለዚህ 0.11 times cos 2 pi times time ወሰዱ የተባለው 0.5 ነው over time period ወይም t ደግሞ የተሰጠን መጀመሪያ ላይ time period 2.4 ነው 2.4 ነው የምንተካው 2.4 አሁን እዚህ ጋር ያነጻጽራችሁ እንድታዩ ነው ሰተቱ እዚህ ጋር ልክ ነው 2 pi ለ2.4 ሲካፈል 2.6 ይመጣል ነገር ግን ፓይ ቦታ ምን ስንተካ ነው 3.14 ስንተካ ነው አሁን ግን ፓይ ቦታ 3.14 አይደለም አንግሉን እየሰራን ያለነው አንግል ስለሆነ ፓይ ቦታ 180 ዲግሪ ነው የምንተካው ምንድነው የሚሆነው እዚህ ጋር ኮስ ላይ ያለው 0.11 times cos 2 pi 2 times 180 ዲግሪ ነው እንጂ የምንለው 3.14 አይደለም የምንለው እዚህ ኮስ ላይ ሲሆን ሳይን ላይ ሲሆን አንግል ሲሆን 180 ነው ፓይ ቦታ የሚተካው ቁጥር ከፈለግን ደግሞ ነው 3.14 የምንተካው ስለዚህ ሳይን 0.5 over 2.4 ይሆናል ማለት ነው ሁለት ጊዜ 180 360 ሲባዛ 0.5 180 ዲግሪ over 2.4 180 ለ2.4 ስናካፍል 75 ዲግሪ ይሆናል ስለዚህ አሁን cos 75 ዲግሪ ነው እዚህ ውስጥ ያለው የሚሆነው cos 75 ዲግሪ ነው በ0.11 የምናባዛው cos 75 ዲግሪን በካልኩሌተር ስናወጣ 0.2588 ነው ይሄንን በ0.11 በመናበዛበት ጊዜ 0.028 ይሆናል ዲስፕሌስመንቱ 0.028 ሜትር ይሆናል ወይንም በሴንቲሜትር ለመጻፍ ከፈለገን ይሄን በመቶ ስናባዛ 2.8 ሴንቲሜትር ይሆናል ቀጣይ ቬሎሲቲ ስሩ ነው የተባልነው ቬሎሲቲ ምን ይሆናል በአምፕሊቲዩድ ላይ በሚጀምርበት ጊዜ ኔጌቲቭ ኦፍ ኦሜጋ ኤ ነው የሚሆነው ኔጌቲቭ ኦፍ ኦሜጋ ኤ ሳይን ኦሜጋ ቲ ይሆናል ኦሜጋ ቲ ስንት ነው 75 ዲግሪ ነው እዚህ ጋር ስንሰራ ኦሜጋ ቲ አይደል ይሰራነው ኦሜጋ ቲ 2 pi t over t ያው ተመሳሳይ 75 ዲግሪ ነው 75 ዲግሪን በቀላሉ ተከታተል መስራት እንችላለን v ኦሜጋ 2.6 ነው የመጣልን ቁጥሩ አምፕሊቲዩድ ደግሞ 0.11 ነው ታይምስ ሳይን ኦሜጋ ቲ አንግሉ ደግሞ የመጣልን 75 ዲግሪ ነው እንተካዋለን ሳይን 75 ዲግሪ ስናወጣ 0.965 ነው ሲባዛ እዚህ 0.11 አለ ሲባዛ እዚህ ኔጌቲቭ 2.6 አለ ሶስቱንም ስናበዛ ኔጌቲቭ 0.28 ሜትር ፐር ሰከንድ ቬሎሲቲው እንደዚህ ይመጣል ቀጥሎ አክሰለሬሽን ነው አክሰለሬሽን ደግሞ ምንድነው የሚሆነው ኔጌቲቭ ኦሜጋ ስኩዌር a times sin ቬሎሲቲ ሳይን ከነበረ cos ኦሜጋ t ይሆናል ስለዚህ አክሰለሬሽን ኢኳል ቱ ኔጌቲቭ ኦሜጋ
2.6 ነው የመጣለን። ስኬር አምፕሊቲዩድ 0.11 ነው። ኮስ ኦሜጋ ቲ ኮስ 75 ነው። ኮስ 75 ደግሞ እዚህ ላይ ስንት ነው የመጣለን? 0.2588 ሶስቱንም ስናበዛ ይሄን ስኬር እናደርጋለን። ከዛ እናበዛለን ኔጌቲቭ 0.2 ይሆናል ሜትር ፐር ሰከንድ ስኬር ይሆናል አክሰለሬሽን። ስለዚህ በዚህ አይነት መልክ ነው የሚሰራው።